የኤርትራ ፕሬስ በጀገባ ባለው መረጃ መሰረት የጁንታው ጦር በመገብ ጥረት በነዳጅ ጦት የተነሳ የሎጂስቲክስ እንቅስቃሴ ክልገት ሞታል። በመገናኛ ችግር ደግሞ መስመራዊ እዝ ካላፊዎች ጋር መገናኘት ባለመቻላቸው በተፈጠረ ከፍተኛ ድንጋጤ ከግንባር ቦታዎች በርካታ ወታደሮች እየሸሹ እንደሆነም እየተነገረ ነው የሚገኘው። ሆኖም ግን ይሄ በእንዲህ እንዳለ ዶክተር ደብረጽዮን አስገራሚና አነጋጋሪ ሆነ መግለጫ አውጥቷል። ጣላቶቻችንን በገቡበት እግር በእግር እየተከተልን እንፈጫቸዋለን። በየቀኑ በሚደርስበት ከባድ ጥቃት እየተበታተነ ያለው ወራሪው ሰራዊት በሁሉም አካባቢ ወደ ውስጥ አስገብተን በአጭር ጊዜ በታትነን እንጠራርጋቸዋለን። በገባበት ሁሉ ቅም ስቅሉን ልናሳየው ይገባል። ለተከፈተበት ከባድ ምት መቋቋም አቅቶት እየተፍረከረከ ይገኛል። ይህንን አድሃሪና ወራሪ ኃይል የሚቀበር ጠላት ነው እየቀበር ነው ሲሉ ደብረጽዮን ተናግሯል። ሰላም ጠና ይስጥልን የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ኖ አሁን የደረሰንን ሰበር መረጃ ነው ወደ እናንተ የምናደርሰው። ሳሮስ አለሙ ነኝ። የኤርትራ ፕሬስ በእጄ የገባው ባለው መረጃ መሰረት የጁንታው ጦር በምግብ እጥረት በነዳጅ ጦት የተነሳ የሎጂስቲክስ እንቅስቃሴ እክል ገጥሞታል። በመገናኛ ችግር ደግሞ መስመራዊ እዝ ካላፊዎች ጋር መገናኘት ባለመቻላቸው በተፈጠረው ከፍተኛ ድንጋጤ ከግንባር ቦታዎች በርካታ ወታደሮች እየሸሹ መሆኑንም ዘግቧል። ልዩ ኃይሉ እንዴት በዚህ አጭር ጊዜ የኢትዮጵያ ጦር ሳይነግረን መቀሌ ደጅ እንደመጣ ማብራሪያ እንፈልጋለን በማለት ኃላፊዎቻቸውን እያስጨነቁ መሆኑንም ለማወቅ ተችሏል። ሆኖም ግን ይህ በእንዲህ እንዳለ ደብረጽዮን አነጋጋሪ የሆነውን መግለጫቸውን ዛሬም ሰጥተዋል። ጠላቶቻችንን በገቡበት እግር በእግር እየተከተልን እንፈጫቸዋለን። በየቀኑ በሚደርስበት ከባድ ጥቃት እየተበታተነ ነው ያለው ወራሪው ሰራዊት። በሁሉም አካባቢ ወደ ውስጥ አስገብተን በአጭር ጊዜ በታትነን እንጠርጋቸዋለን። በገቡበት ሁሉ ቁም ስቅላቸውን ልናሳያቸው ይገባል። ለተከፈተበት ከባድ ምትም መቋቋም አጥቅቶት እየተፍረከረከ ይገኛል። ይህን አድሃሪና ወራሪ ኃይል የሚቀበር ጠላት ነው እየቀበር ነውም ነው በማለት መግለጫቸውን ይጀምራሉ ዶክተር ደብረጽዮን። የህወሓት ሊቀመንበር ጓድ ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳይ ላይ የሰጡት መግለጫም እንደሚከተለው ቀርቧል። ወራሪዎች በትግራይ መሬት ከተበተኑ በኋላ በጀግናው የትግራይ መከላከያ ኃይልና በመላ የህዝባችን ጠንካራ ትግል ከባድ ሽንፈት እየተከናነቡ እየተብረከረኩ ናቸው። በአሁኑ ወቅት የትግራይ መከላከያ ኃይል መስዋዕትነትን በሚቀንስና የጠላትን ኃይል ለመደምሰስ የሚያስችል ወታደራዊ ስልት በመከተል ላይ ይገኛል። በትግራይ የተሰማራው የኢሳያስና የብልጽግና ሰራዊት በሰፊ ቦታ ላይ እንዲበታተን በማድረግ ለመምታት እየተንቀሳቀስን እንገኛለን ብለዋል ዶክተር ደብረጽዮን። የጠላት ሰራዊት የሚዋጋው ፊት ለፊት የሚፋለመውን የትግራይ ኃይል በመተው ነው። ከተሞችን ሆን ብሎ እየደበደበ ያለው ኢሳያስና የብልጽግና ሰራዊት ከተሞቻችንን በከባድ መሳሪያ ድብደባ በማስጨነቅ የትግራይ ሰራዊት ህዝቡን ለማዳን ሲል ከባድ ጥቃቱን ያቆማል በሚል ስልት ነው። ህዝባችንን ለመደብደብ እንዲሁም ሀብትና ንብረቱን የመዝረፍ ዓላማ ይዘው የእኩይ ጸረ ህዝብ ተግባር እየፈጸሙ የሚገኙት። በመሆኑም የጠላት ጦር በትግራይ በደረሱበት ቦታ ሁሉ በንጹሐንና ሰላማዊ ሰዎች ላይ ታሪክ ይቅር የማይለውን ዘግናኝ ግፍ እየፈጸሙ ናቸው ሲሉ ዶክተር ደብረጽዮን በመግለጫቸው ተናግረዋል። የዚህ ስርዓት ዓላማ ጸረ ህዝብ መሆኑ ግልጽ ነው። ከኛ እየደረሰባቸው ያለውን ከባድ ጥቃት መቋቋም ባለመቻላቸው ለህዝባቸው ሲሉ ይተውናል በሚል ነው ከተሞችን የሚደበድቡት። የሚፈጽሙብንን ድብደባና ጥቃት ያቆማሉ በሚል ስሌት ነው በህዝባችን ላይ ግፍና ጭካኔን እየፈጸሙ የሚገኙት። ይህ ወራሪ ኃይል ህዝብን ማንገላታትና መረሸንም ጀምሯል። በተለይም ወጣቶችን ሞባይላችሁን አሳዩኝ እያለ በሞባይላቸው ውስጥ የትግራይ ህዝብ ትግል ፎቶግራፍ እያየ እዛው በግፍ እየገደላቸውም ነው ሲሉ ተደምጠዋል። የኢሳያስ ወራሪ ኃይልም እጅግ አሳፋሪ ተግባር እየፈጸመ ነው። በሰላማዊ ሰዎች ገብቶ ያገኘውን ንብረት እየዘረፈ ይገኛል። በርና መስኮት ሳይቀር እየነቃቀለ እየወሰደ ነው። ኢሳያስ ይህንን የሚያደርገው በትግራይና ኤርትራ ህዝብ ያለውን መልካም ግንኙነት ለማበላሸት በማሰብ ነውም ሲሉ ዶክተሩ ተደምጠዋል። ስለዚህ ይህ ወራሪ ኃይል ጊዜ ካገኘ ከፍተኛ ጉዳትና ውድመት ሊያደርስ ይችላል። ከዚህ በመነሳት ለጠላት ጊዜ መስጠት የለብንም። ጊዜ ከሰጠነው ከፍተኛ ጥፋትና መንገላታትን ስለሚያደርስብን ከፍተኛ አጸፋዊ ማጥቃት በማካሄድ ልንደመስሰው ይገባል። ጊዜ ሳንሰጥ አሁን በገባበት ሁሉ ቁም ስቅሉን ልናሳየው ይገባል። አሁን የደረሰበት ከባድ ምት ጠላት እየተፈረከ
እየተረከረከ ይገኛል። ከዚህ ተነሳም አብይ የባዳን እርዳታን እየጠየቀ ይገኛል። ይህ ደግሞ የሚቀበር ጥላት ነው። እኛም እንደለመድነው እየቀበርነው ነው ሲል ዶክተር ደብረጽዮን ተደምጧል። ስለሆነም በሁሉም የትግራይ መሬት የገባውን ጠላት ለማሳፈር የምናካሄደው ህዝባዊ መከታችንን ማጠናከር አለብን። እነሱ አጋዥ ያሰባሰቡ ናቸው። እኛ ደግሞ ህዝባችን ላይ ነው የምንተማመነው። እኛ ፍትሃዊ ትግል እያደረግን ስለሆነ አጋዥ አያሻንም። ራሳችንን ችለንም እስከወዲያኛው እናሸንፋቸዋለን። መብታችን ይከበር ብለን ፍትሃዊ ጥያቄ በማንሳታችን ነው በላያችን ላይ ግፍ እየተፈጸመብን ያለው። ይህንን ግፍ በሀገርና በውጭ ያለውን መላ ህዝባችንን የሚመለከት ቢሆንም ዋነኝነት ግን በውስጥ እየተፋለመ ያለው የትግራይ ህዝብ ዋነኛ ጉዳይ በመሆኑ እየተፋለመው ይገኛል። ጠላቶቻችን በገቡበት እግር በእግር እየተከታተልን እንፈጫቸዋለን። ይሄ በሚደርስበት ከባድ ጥቃትም እየተበታተነ ያለው ወራሪ ሰራዊት በሁሉም አካባቢ ወደ ውስጥ አስገብተን ደግሞ በአጭር ጊዜ ውስጥ በታትነን እንጠራርጋቸዋለን፣ ትግራይንም ነፃ እናወጣለን ብለዋል። ያጋጠመን ፈተናንም እናልፈዋለን። በችግር ላይ ችግር ቢደርስብንም በመተጣጠፍ በመሬታችን ውስጥ ረመጥ በመሆን እንደለመዱት እንፈጃቸዋለን። ወራሪዎች ምንጊዜም ተሸናፊዎች ናቸው፣ እያሸነፍናቸውም ነው። ስለዚህ ሁሉም ትግራዋይ ወደ መሬቱ ገብቶ በህዝባችን ላይ የግፍ ግፍ እየፈጸመ ያለውን ወራሪ ኃይል በያለበት አካባቢ እያስጨነቀ እንዲደመስሰው ጥሬን አስተላልፋለሁ ብለዋል። የህወሓትና የትግራይ ክልል የበላይ አባት የሆኑት ዶክተር ደብረጽዮን ይሄ መግለጫቸው በብዙሃኑ ዘንድ መነጋገሪያ ሆኗል። በእርግጥም እውነት የትግራይ ልዩ ኃይል መከላከያውን በየአቅጣጫው እየደበደበው ነው ወይ? የብዙሃኖቻችን ጥያቄ ነው። ሁልጊዜም የተለያዩ ሀሳቦችን ያነሳሉ። ዛሬ ሌላ ነገ ሌላ የሚናገሯቸው ነገሮች በሙሉ እርስ በርስ የተምታቱና ዝብርቅርቅ ያሉ ናቸው። በትግራይ መሬት ውስጥ የትኛውንም የኢትዮጵያ መከላከያ ሰራዊት እናንበረክካለን በማለት ብዙ ጊዜ ሲዝቱ ተደምጧል። ሆኖም ግን በተቃራኒው እየሆነ ያለው ነገር ሌላ ነው። እኛም ይሄንን ታዘብ ነው። ለዛም ነው ወደ እናንተ ልናደርሰው የወደድ ነው። እውን የዚህ ሁሉ እውነት የዚህ ሁሉ ፍጥጫ መጨረሻ ምን ይሆን? ሁላችንም መልሱን በጉጉት የምንጠብቀው ነው የሚሆነው። በሌላ አጠር ያለ መረጃ በህግ የሚፈለጉ የህወሓት ቡድን አባላት እጃቸውን እንዲሰጡ የብልጽግና ፓርቲ ጥሪ አቅርቧል። ፓርቲው ባስተላለፈው ጥሪ እንዳለው በህግ የሚፈለጉ የህወሓት ቡድን አባላት በአስቸኳይ እጅ በመስጠት ህዝብን ከእንግልት ራስንም ከአጉል ውርደት አድኖ በፍርድ አደባባይ ብትዳኙ ይሻላል ብሏል። መጥፊያው እየቀረበ የመጣው የማፊያ ቡድን በሀገር መከላከያ ሰራዊት እየደረሰበት ካለው ሽንፈት የተነሳ በከፍተኛ ሁኔታ የመዳከምና የመፈረካከስ ሁኔታ ውስጥ እንደሚገኝም ፓርቲው ገልጿል። ይሄ ቡድን የመጨረሻ አማራጮቹን ሁሉ ተጠቅሞ እየፈነቀለ ያለውን ድንጋይ ሁሉ እንቅፋትና መጥፊያው የሆነ ከፍርድም እንደማያስመልጠው እየተረዳ መጥቷል ብሏል ፓርቲው። መቀሌ የመሸገው ሽፍታ ቡድንና ያሰማራው ሰራዊት በቀለበት ውስጥ እየተሽከረከረ መውጫው ጨንቆት በሀገር መከላከያ ሰራዊት ሽንፈት እየተከናነበ መሆኑንም አክሎ ገልጿል። በነፍስ ግቢና ውጪ ውስጥ ሆኖ ዝብርቅርቁ የወጣ መግለጫ መስጠት፣ ሲዘርፍ የኖረውን ጥሪት ሁሉ ለጦር ሜዳ መገበር፣ መከላከያ ሰራዊታችን ላይ የጫረውንና የፈጸመውን ግፍ ክዶ ቀኑን ሙሉ ተወረርኩ ብሎ ማላዘን መግለጫው ሆኗል ብሏል ፓርቲው። ታሪክ የሚያበላሽ ጦርነት ውስጥ አልሳተፍም ብሎ ለጦርነቱ ጥሪ ጆሮ ዳባ ልበስ ያለው የትግራይ ህዝብ ምላሽ መጨረሻውን እያፈጠነውና ህዝቡ ከመከላከያ ሰራዊት ጎን እየተሰለፈ መሆኑ ቡድኑን ከፍተኛ ተስፋ መቁረጥ ውስጥ እንደከተተው ፓርቲው ገልጿል። የትግራይ ህዝብም ባለውለታው ከሆነው የሀገር መከላከያ ሰራዊት አባላት ጎን በመሰለፍ የጁንታው ቡድን ግብዓተ መሬት እንዲፈጸም የበኩሉን ድርሻ እየተወጣ መሆኑን ፓርቲው በመግለጫው አስታውቋል። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እንሆ አስገራሚውን የዶክተር ደብረጽዮንን መግለጫና እንዲሁም ደግሞ የብልጽግና ፓርቲ ያንን ተከትሎ የሰጠውን መግለጫ እንደዚህ አድርገን ወደ እናንተ አደረስ ነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ለአሁን የያዝንላችሁ ሰበር መረጃ ይሄን ይመስል ነበር። ከሰዓታት በኋላ በሌሎች ትኩስ አዳዲስ እና ወቅታዊ መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘው ተሰናበትኩኝ። ሰላም ለሁላችን ይሁን። ታሮስ አለሙ ነበርኩ።